ياي تايل سلام نو دينو سلام نو دينو سلام نو ها ربي دينو سلام ناتش دانا ناتش دين ناتش دانا ناتش سلام ناتش دين ناتش سلام ناتش ها عرم نو دين ناتش دانا ناتش سلام نو ادل دين ناتش እግዚአብሔር መስገን ሰላም ነኝ እሺ አያይ ታያል ያው ዛሬ በቆጠሯችን መሰረት ስለተገኙ እናመሰግናለን ያው ጤፍ በመስመር ዘርተዋል በጎን ዩሪያ ለማድረግ ያው ፈቃደኛ ነዎት ለሌሎች ለማሳየት ያው ዝግጁ ነዎት ያው እኔ ዛሬ በተሰብየን እየ ያው ዩሪያ ለመጨመር ያው ተዘጋጅቼ ያረምሁኝ ነው በቀደምም ያው በባለፈም ያው ተጠቅሚበታለሁ ሁለተኛም ደግሞ ያው ከ 30 ወደ 45 ያለውን ድግሚያ ለመጨመር ያው እየተዘጋጀሁ ነው እሺ አያ ይታያል ያው አንተ ጤፍን በመስመር ዘርታል ያው ስትጠቀምም ያንተ ሄክታር 3.5 ሄክታር ምትወና ስለዚህም 35.2 ኪሎ ግራም ተጠቅማል እንዲሁም ከመስመር መስመር 20 ሴንቲሜትር በመጠቀም የመጀመሪያውን አረም ከ15 ከ18 በሆነ አርመህ የዩሪያን ጨምርሃል ሁለተኛውን ዩሪያ አሁን ደግሞ አርመህ ለመጨመር አርመህ ትገኛለህ ምን ያህል እንደሚያስፈልግ ተነግረኝ ያው ጤፍ በመስመር ዘርቻለሁ የመጀመሪያውን ዙር ያው ከ15 እስከ 18 ያው የቀደሙን ነቅያለሁ አሁን ደግሞ ከ30 እስከ 40 ድረስ ያለውን ያው ነቅዬ ዩሪያ ለመጨመር እየተዘጋጅቻለሁ ከ35 እስከ 40 ባለው አርሜ ዩሪያውን ልጨምር አዘጋጅቻለሁ አላሳየህ ያው ይሄ ነው ያው አንድ ገመርናት እኔ ዘርዋት ያው ያ 50 እንትን ያ 1 ሄክታር 50 ኪሎ ግራም ስለሚያስፈልገው እኔ 12.5 ኪሎ ግራም አቅርቤያለሁ ያው አዘጋጅቻለሁ እሺ አያ ይታያል ያው እንደገለጽከው ያው የመጀመሪያው አረም ከ15 እስከ 18 አርማል ሁለተኛው ደግሞ ከ35 እስከ 40 ነው ያው ለ1 ሄክታር የሚያስፈልገው የዩሪያ መጠን 50 ኪሎ ግራም ሲሆን ላንተ ደግሞ ለዚች የሚያስፈልጋት 12.5 ኪሎ ግራም ሲሆን ዩሪያ ጨማመሩን አሁን ብናይ እሺ እሺ ያው ባረም ላይ ዩሪያ መጨመር ስለማይቻል ያው አረሙን ይያረምነ ያው አረሙንም ይወጣነ ያው ዩሪያ ለመጨመር እየተዘጋጅተናል አሁን ግን ተጤፉ አስጠግተን ብናደርገው ስለሚያቃጥለውና ስለሚጎዳው ከዚያ በጣት ልክ ያው ራቅ ያደረግነ እየኮተኮተነ ያው ይያለበስነ ለማድረግ ዝግጁ ነን ያው ዩሪያ ለመጨመር ሶስት ሰው ያስፈልጋል አንደኛው እየቆፈረ ይሄዳል አንደኛው ዩሪያ እያደረገ ይሄዳል አንደኛው ያለብሳል ያው ጥልቀቱ ባንድ ጣት ልክ ነው ሃይማኖት ነይ ኮትኩችልኝ ነይ ሙልቀን አልብሽ ተቀቀ ተቀቀይ ፈቃድ ፈቃድ ቆይ አው ጥልቀቱን ተብቃችሁ ነው ያው ባንድ ጣት ልክ ጥልቀቱን ያው ጥልቀቱ ከ ባንድ ጣት ልክ ነው ከ7 እስከ 10 ሴንቲሜትር ማለት ነው ከ7 እስከ አው ደሞ ከጤፉ ስራ አቅብላችሁ 3 እስከ 5 ሄዳችኋል ደና ነው እየተበቃችሁት ነው እንዳያቃጥልባችሁ ማለት ያው እንዴ በደንብ ያው ጥልቀቱም ያው ከእንትኑ ራቅ ማለቱም ያው እንደዚህ ሆኖ አሪፍ አጣጣሚ ነው ታላችሁ ያው ትንሽ ራቅ አለም ለማድረግ ሞክሪ ጥልቀቱን ትንሽ ጨመር ያው ተለተሎ ራቅራቅ በይ አሪፍ አጥጣለ ያው ለባንዶሜትር ያው ግማሽ ኮርኬ እንደሚያስፈልጋት በዚያ መጠን አሁን እየጣልከው ያለ አዎ በዚያ ልክ ነው ጣል ነው እየጣልከው ያለው ያው ጥልቀቱ እንደዚህ እንደዚህው መሆን አለበት አይደል አዎ ከሰባት እስከ 10 ነው ያው ጥልቀቱም ያው ርቀቱም በዚህ ልክ ማድረግ አለብን እሱ አዎ በሱ ነው መሆን ያለበት ያው ጥልቀቱ ያው ጎርፍ እንዳይወስደው እንምታዳፍኑት ደግሞ ያው እንዳይታጠብ ጥሩ ነው በደንብ ታለብሻለሽ አዎ አዎ እንደሱ ቆንጆ ቆንጆ
ቶሎ ቶሎ በሉ፣ ዝናብ መጥቷል። አፍቱን እችን ያረምናት እንድንጨርስ ፈጠን ፈጠን በሉ። አንተም ተሎ ለበስ ለበስ አርችው። ውሪያ በተፈጥሮ ስለሚተንና ስለ ያው ከሰባት እስከ 10 ሴንቲሜትር ጥልቀቱ እያራቅን ነው። ያው ውሪያ እንዳይተን ወደ ሰማይ ስለሚተን እያለበስነ ነው። ያው በዚህ መልኩ እያደረኩኝ ነው። ጥሩን ገበያ ይታያል። ያው ዩሪያ በመስመር እየቆፈርክ አድርገሃል። ይህም በሄክታር 50 ኪሎ ግራም ሲሆን በአንተቱ ደግሞ በ17.5 ኪሎ ግራም ተጠቅመሃል። ጥልቀት ከ7 እስከ 10 እንዲሁም ከመጤፉ ከ3 እስከ 5 ሴንቲሜትር በማራቅ አድርገሃል። ይህም መጨረሻ ላይ በመስመር ካደረግክ በኋላ እንዳይተን የማልበስ ስራ ሰርተሃል። ይህን ማድረግህ ግን ሌሎች አርሶ አደሮች በላይ ነው የሚበትኑት ዩሪያ ሲጠቀሙ። ይህን ማድረግህ ለአንተ ለሰብሉ ምን ጥቅም ሰጥቷል? ያው ውሪያ እየቆፈርሁ የምጨምረው ያው ሰብሉን ስለሚያበረታታውና ሰብሉን ለፍሬ ስለሚጠቅመው በላይ ሲዘራ እየተነነ ያው ሰብሉን ስለማይጠቅም እኔ እየቆፈርሁ እየጨመርሁ ምርታማነትንና ትርፋማነትን ለማግኘት በዚህ ሆኖ የምጠቀመው ብዬ ነው። ሻያ ይታያል። ያው ጊዜህን መስዋዕት አድርገህ ይህንን ለማሳየት ፍቃደኛ በመሆንህ ከልብ እያመሰገንኩኝ ያው ለዛሬ ያው እንሰነባበት። ያው እንደ ተመለከታችሁት ያው ጤፍን በጎን ዩሪያ ለማድረግ የተገባራ ነጥቦች የመጀመሪያው ከ15 ከ18 የመጀመሪያ አረም እናስወግዳለን። ይህ አረም የሚወገደውም የጤፉን ምግብ እንዳይሻማው ነው። ሌላው ሁለተኛው ከ35 ከ40 አረም በማረም ዩሪያ በጎን እናደርጋለን። ዩሪያ በምናደርግበት ጊዜ ከ7 እስከ 10 ሴንቲሜትር ጥልቀት በማድረግ እየቆፈርን ዩሪያውን እናደርጋለን። ዩሪያውን የምናደርገውም ካደረግን በኋላ በላይ ተኖ ስለሚሄድ እናለብሳለን። ካለበስን በኋላ ያው ለአንድ ሄክታር የሚያስፈልገው የዩሪያ መጠን 50 ኪሎ ግራም ነው። ያው ይህንን የምትመለከቱ ማንኛውም ሰው ይህንን ተሞክሮ ብትወስዱና ምርትና ምርታማችሁን ብትጨምሩ አሪፍ ነው ብዬ አስተላልፋለሁ። አመሰግናለሁ።